ዛሬ ለየት ያለ ልደት ለመካፈል ፒያሳ አኮ ቡና ተገኝተናል። በብዙ መልካም ስራዎቹ የምናውቀው ያያዘ ልደታ ለየት ባለ ሁኔታ ልደቱን ለማክበር ተገኝቷል። ብዙ ለየት ለየት ያሉ ፕሮግራሞች ይኖራሉ። እሱን አብረን እንከታተል እና ይህ የሆነ ፕሮግራም አብረን እንታደብ ይሆናል። አብራችሁ ሁላችንም እኛ ስንጠራችሁ ሃይማኖት አልመረጥንም፣ ብሔር ዘር ነገር ምናምን ነገር አልመረጥንም። ሰው መሆናችሁንና እኛ ጋር ምሳ እንድትበሉ መፈለግን ብቻ ምክንያት አድርገን ነው ይዘናችሁ የመጣ ነው እና ከዚህ ቤት ሰዎች እጃቸውን የጠረጉበትን የወደቀውን ካፋቸው የተረፈውን ነበር አይደል የምንበላው። አሁን ግን እዚህ ቤት ገብተን ሰው የሚበላው ንጹህ ምግብ እንድንበላ የፈቀደ አምላክ ስሙ የተመሰገነ ይሁን። መልካም ልደት ከጎፌው የበረከት ሰውና ከቤተሰቦቹ ያያ አኮ ቡና ጋር በመነጋገር ዛሬ ልደቴን እዚህ ያከበርኩ ነው። ነፍስሽም ልብሽም እዚህ እንደሆነ አውቃለሁና በብዙ ጥፋቶቼ በብዙ ማስቀየሞቼ ውስጥ ሆነሽ ላንቺ ጊዜ ባለመስጠት አንተ መወለድ ብዙዎች እንባቸው ታብሷል። ብዙ ችግርተኞች ችግራቸው ተቀርፏል። ወንድሜ በጎ ስራ ላይ ጠንካራ ሆነ ስራ ማለት ማንንም አትስማ።